ሰላም ተመልካቾቻችን እንዴት ናችሁ በዚህ በሃላላ ኬላ ተገኝተናል እዚህ የተገኘንበት ምክንያት በፕሪቶሪያ የሰላም ስምምነት ከተፈረመ በኋላ በተለያዩ ከተሞች የሰላም ውይይቶች ሲደረጉ ነበር የቆዩት በናይሮቢ ና በመቀሌ ውይይቶች ተደርገዋል አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ በተገኙበት በዚህ በሃላላ ኬላ ተደራዳሪዎች በተገኙበት ውይይት ተደርጓል በዛሬ ውይይትና ባለፉት ሶስት ወራት በፈጀው የሰላም የውይይት ሂደቶች መካከል ያሉ እውነቶች ምን ይመስላሉ የሚለውን ለመነጋገር ከዋና ተደራዳሪዎች መካከል ከአቶ ጌታቸው ረዳ ጋር ቆይታ እናደርጋለን ታምራየ ወንድም አገኝነኝ አብራችሁን ቆዩ አቶ ጌታቸው በጣም አመሰግናለሁ ለቃለ እንግዲህ ዛሬ ውይይት ስታደርጉ ነበር የቆያችሁ ጠቅላይ ሚኒስትር አብይ አህመድ በተገኙበት የዛሬ ውይይታችሁ ምን ላይ ነበር ያተኮረው ምን ስምምነት ስላይ ደረሳችሁ አዎ የዛሬው ስብሰባ ዋና አላማ እንደሚታወቀው ከፕሪቶሪያ ስምምነት በኋላ የተለያዩ ቦታዎች ተገናኝተናል አፈጻጽሙን በሚመልከት እስካሁን ያለውን ሂደት በመገምገም ምን ምን ጉዳዮች ተሰርተዋል የትኞቹ ግዴታዎች ተጠናቀዋል የትኞቹ ሲቀራሉ የሚለውን ነገር ለማየት የተደረገ ስብሰባ ነው የነበረው ስለዚህ በዚህ መሰረት እስካሁን በተሄደው ሂደት በተሳካ መልኩ የተጠናቀቁትን የሚያጠናክር የጎደሉትን ደግሞ ለማሟላት የሚያስችል ሁኔታ የሚያመቻች ስብሰባ ነው የነበረው ጥሩ ውይይት ነበረ እንግዲህ ከፕሪቶሪያ ጀምሮ ከዛ በኋላ በተደረጉ የሰላም ስምምነቶች በናይሮቢን በመቀሌም እንዲሁ በተለያዩ አጋጣሚዎች ውይይቶች ሲደረጉ ነበር የቆዩት ዛሬም ውይይት አድርጋችኋል እና መጀመሪያ ላይ ፕሪቶሪያ ላይ የነበራችሁ የሰላም ስምምነት ሲጀመር የነበራችሁ የመተማመን ደረጃ ና አሁን ያለው መካከል ያለው እድገት ምን ይመስላል በሁለታችሁ መካከል ያለው መተማመን ምን ደረጃ ላይ ነው ያለው ስምምነቱ እንግዲህ ተኩስ አቁም ስምምነት ነው ጀነራሊ ከተኩስ አቁም በኋላ ሌሎች ማህበራዊ ኢኮኖሚያዊ ፖለቲካዊ ወታደራዊ ጉዳዮች አሉ ስለዚህ ወታደር የሁለቱ ወገን የሰራዊ አዛዦች ወታደራዊ ጉዳዮችን በሚመለከት የሄዱበት ሂደት ገምግመዋል በጥሩ መልኩ የተሰሩ ስራዎች አሉ ከሪሃብሊቴሽን ከተሀድሶ አንጻር መደረግ ያለባቸው የሚኖርባቸው ስራዎችን በሚመለከት እስካሁን የሚቀሩ የሚባሉ ነገሮች ለማየት ተችሏል አበረታች እንቅስቃሴ እንዳለ የሚቀሩ ጉዳዮችን ደግሞ በተመሳሳይ የትብብር መንፈስ መቀጠል እንደሚያስፈልግ ነው የተነጋገር ነው ፖለቲካዊ ጉዳዮች ከስምነቱ ጋር በተያያዘ በትግራይ የትግራይን ህዝብ የፖለቲካ ፍላጎትም ጭምር በካተተ ተመልኩ በተለይ ደግሞ ለጦርነቱ ምክንያት የሆኑ ነገሮችን ለአንዴና ለመጨረሻ ጊዜ በሚያስቀር የትግራይን ህዝብ አስፔሬሽን በሚያሳካ መልኩ የተጀመረ የሽግግር ሂደት አለ እንደሚታወቀው ባለፈው የፌዴራል መንግስት ሎክ መቀለ መጥቶ በነበረበት ወቅት የተጀመሩ አገልግሎቶች አሉ የትግራይ ህዝብ ላለፉት ሁለት አመት ተኩል ገደማ በከፍተኛ ችግር ውስጥ ያለ ህዝብ ነው ከሁሉም አገልግሎቶች ርቆ እርዳታ መድሀኒት አክሰስ የሌለው ህዝብ ሆኖ ቆይቷል ይህንን ለመፍታት የተጀመሩ እንቅስቃሴዎች አሉ አገልግሎቶች የሚባሉ ኦልሞስት ዜሮ ነው የነበረው ስለዚህ በቅርቡ የጀመሩት አገልግሎቶች የስልክ የአየር መንገድ ወዝተ የተጀመሩ አገልግሎቶች ቢኖሩም በተሟላ መልኩ በማከናወን ረገድ የሚታዩ ሴሪየስ ጉለቶች አሉ ባንኮች ተከፍተዋል ባንኮች ይከፈቱ እንጂ አገልግሎት ከመስጠት አንጻር ያለው የገንዘብ እጥረት ሴሪየስ ችግር ስለሆነ ትግራይ ውስጥ የራሳቸው ገቢ ኖሯቸው እርዳታ መጠበቅ ያልነበረባቸው ዜጎች ጭምር የባንክ አገልግሎት በተሟላ መልኩ ባለመኖሩ ምክንያት ለችግር የተዳረጉበት ሁኔታ ለ ይህንንም አይተን ባንክ መክፈቱ ዝም ብሎ በር የመክፈት ጉዳይ ሳይሆን አገልግሎቱ በተሟላ መልክ ማስጀመር ነው የሚሉ ታይቶ ይህንንም ማሻሻል በሚያስፈልግበት ሁኔታ ላይ እንደዚሁ መክረናል አገልግሎቶቹ ተጠናክረው በየመንገድ ትራንስፖርት የኮመርሻል ትራፊክ እና እ የትግራይ ህዝብ ኖርማል የሚባል ህይወት መቀጠል የሚችልበት ሁኔታ ከዚህ ሁሉ ሰቃይ ከዚህ መከራ በኋላ አገልግሎቶች በተሟላ መልኩ የሚያገኝበት ሁኔታ መሟላት መቻላል የመንገድ ትራንስፖርት አሁንም ዝግ ነው ይህንን ማሻሻል በሚያቻልበት ሁኔታ ውይይት አርገናል በጥሩ ስምምነት ላይ ተደርሷል በእንደዚህ አይነት የሰላም ሂደቶች ውስጥ ፈተናዎች ያጋጥማሉ ከነዚህ ተፈጥሯዊ ፈተናዎች በተጨማሪ ግን ይህንን ሂደት ለማደናቀፍ የሚሰሩ አካላትም እንዳሉ ይጠቀሳል እና እነዚህን ፈተናዎች ለመሻገር እነዚህን ሰዎችንም እነዚህ አካላትን ማሸንፎ ለመራመድ ምን ያህል ቁርጠኞች ናችሁ ምን እያደረጋችሁ ነው ከዚህ በኋላ ይህንን እስከ መጨረሻው ድረስ ዘላቂ ለማድረግ ምን መደረግ አለበት ነው የሚሉት እንግዲህ ፕሪቶሪያ እያለን በፍጹም መጠራጠር ስሜት ነበረ እዛ የተገባው ናይሮቢ ስንገናኝ ያ የመጠራጠር ስሜት አለ ግን በተወሰነ ደረጃ መቀረፍ የጀምረበት ናይሮቢ ሌላ ጊዜ ስንገናኝ የበለጠ መተማመን ላይ መድረስ የጀመርንበት መቀለ ደሌጌሽን እንደመጣ አሁንም የመጠራጠሩ ነገር ሙሉ በሙሉ ተቀርፏል ማለት አይቻልም አንዳንዱ ልጅ ስሜት በሆነ መልኩ ምንጠራጠራቸው ነገሮች ይኖራሉ ይችላሉ እኛንም መጠርጠር ሊኖር ይችላል አንዳንዱ ምናልባት የቆየ ቁርሾችንም መርሳት ከባድ ስለሆነ የሚፈጠሩ ነገሮች አሉ አሁን ባለንበት ደረጃ አንድ ግልጽ መሆን ያለበት በትግራይ ህዝብ ዘንድ ወደ ጦርነት የመመለስ ፍጹም ፍላጎት የለም በአመራሩም ዘንድ ተመሳሳይ ነው እንግዲህ በአንድ ወይም ቤላ መልኩ የጦርነት አባዜ ያለበት ሰው አይጠፋም አይባልም ከሁሉም ወገን በዋናነት የእኛን የምናውቀው መሰረታዊ በሆነ መልኩ አመራሩ ሆን ህዝቡ በተለይ ህዝቡ ይሄ ጉዳይ ለአንደኛ ለመጨረሻ መዘጋት መቻላለት በቂ ከበቂ በላይ ከፍለናል በመቶዎች የሚቆጠር ህዝብ ህይወትን አጥቷል በሚሊዮኖች የሚቆጠር ህዝብ ተፈናቅሏል ይሄ ወደኋላ የምንመለስበት ምክንያት ብሎ የትግራይ ህዝብ ወደ ኖርማል መመለስ አለብኝ አገልግሎቶች ማግኘት አለብኝ ስለዚህ ወደ ጦርነት የምንመለስበት ምዕራፍ ዘግተናል ነው የሆነ የማደናቀፍ ምልክት በእኛ በኩል አለ ብለን አናምንም ቢኖርም ቢሆን እዚህ ግባ የሚባል ትርጉም ያለው አይሆንም ይሄ አይጥመው ሰው ሊኖር እንደሚችል መግመት ይቻላል ሶ ፈርዘር መተማመናችንን በሚያጠናክር መልኩ ኢንጌጅ በማድረግ ይሄንን ችግር ምንፈታው ነው የሚሆነው አትሊስት በሁለት ወገኖች በኩል ይሄ ችግር መደገም የለበትም የትግራይ ህዝብ ወደ ተረጋጋ ኑሮ መመለስ መቻል አለበት ሌላው አካባቢ የሚታየው ችግር የሚሆ በተመሳሳይ ብሎ መፈታት አለበት የሚል ስምምነት አለ ከምንን ግን የተፈራረመ የሰላም ስምምነት ዳር ለማድረስ ላይ መቶ በመቶ እርግጠኛ ሆነን እየሰራንበት ያለ ነገር ስለሆነ በዚህ በኩል ችግር ሊፈጠረውም ከቻለ በጋራ ማንፈታበት ምክንያት የለም እንግዲህ ባለፉት ሁለት ዓመታት በነበረው ጦርነት ውስጥ የተበላሸው ፖለቲካ ብቻ ሳይሆን ማህበራዊ ስብራቶች እንዲሁ አጋጥመዋል ና በህዝብ ለህዝብ ግንኙነቱ እና በአጠቃላይ በኢኮኖሚም በማህበራዊ ግንኙነቶች ውስጥ የተፈጠሩትን ስብራቶች ለመጠገን ምን እየሰራችሁ ነው ያላችሁት ምንስ ስ መሰራት ነው ከዚህ በኋላ እቅዳችሁ ውስጥ ያለው ምን መደረግስ አለበት ይላሉ በመጀመሪያ ደረጃ ጎረቤቶቻችንን ወንድሞች መምረጥ አንችልም ከማንም ሰው ጋር ያለን ግንኙነት ፈለግንም አልፈልግንም አብረን መኖራችን ስለማይቀር አብረን እስከ ኖርን ድረስ መከባበር መኖር መቻል አለበት አንዱ ፍላጎቱን ሌላው ላይ ጭኖ የሚያረጋግጠው መብት አንዱ አንዱ ፍላጎቱን አንዱ ላይ ጭኖ የሚያስከብረው ጥቅም ለጊዜው ሊመስል ይችላል ግን ዘለቄታ ሊኖረ እንደማይችል መታወቅ መቻል አለበት ይሄ የተፈጠረው ማህበራዊ ስብራት እያስታወሱ እሱን ቁስል እያከኩ መኖር ከባድ ነው የሚሆን መጠየቅ ባለብን መጠየቅ አለብን መጠየቅ ያለበት ሰው መጠየቅ መቻል አለበት እኔ በዚህ እንቅስቃሴ ውስጥ ያጥፋው ጥፋት ካለ ልጠየቅ ይችላለሁ ዞሮ ዞሮ ግን ማህበረ ሰዎቻችን በሰላም ወጥተው የሚገቡበት ሁኔታ መፍጠር አለ የሚባለው ልዩነትም በሰላማዊ መንገድ መፍታት መማር መቻል አለብን ያ ስብራት ለመጠገን ፉል ኮሚትመንት ይዘን ካልተንቀሳቀም በስተቀር ቁስል መድረሳት መረሳት የለበትም ግን ቁስሉ እያከኩ መኖር አደለም መፍትሄ የሚሆነው ይሄ ነገር እንዳይደገም ያሉብን ልዩነቶች ምንድን ናቸው እዚህ ያደረሱን ነገሮች ምንድን ናቸው የሚለውን ነገር በደንብ ተንትኖ ይሄ ነገር የማይደግምበት ሁኔታ መፍጠር አስፈላጊ ነው የሚል እምነት እንግዲህ እርስም እንደጠቀሱልኝ እንደ ሀገር ብዙ ኪሳራዎችን ብዙ እድመቶችን አስተናግደናል ና ከዚህ ሁሉ ጥፋት በኋላ እንደ ሀገር የምንማርበት ትልቁ ነጥብ ምንድን ነው ይላሉ አዎ እንደ ሀገር መወሰድ ያለበት ትምህርት የፖለቲካ ልዩነቶች በጉልበት ለመፍታት የሚደረግ እንቅስቃሴ ከማን የሚምጣ ከማን ተቀባይነት የሌለው መሆኑ በእኔና በሌሎች ፖለቲከኞች መካከል የሚፈጠሩ ልዩነቶች መጨረሻ ላይ የሚበሉት ወጣቶችን ህጻናትን ሴቶችን ትግራይ ውስጥ በአሁኑ ሰዓት ትምህርት ቤት መሆን የነበረባቸው ወጣት ልጆች ሳቀር ጠበንጃ ያነገቱበት ሁኔታ ተፈጥሯል መብታችንን እናስከብር ወላጆቻችን እንከላከል ብለው የገቡበት ቢሆንም ይሄ ነገር በአንድ ማክተብ መቻላል ፖለቲካዊ መፍትሄዎች ከአላበጀንላቸው በስተቀር አይነት ጉዳዮች ትግራይ ውስጥ ብቻ ሳይሆን ሌሎች አካባቢዎች የሚታዩ እንደዚህ አይነት ዝንባሌዎች በሁሉም ወገን ዘንድ የሀይል እርምጃ አገር የሚያጠፋ አካል ሆነስ አገር የሚያለም አለም ሆነ ጠውቀ ከዚህ አንጻር ያሉብን ችግሮች በሰላማዊ መንገድ የመፍታቱ ነገር ሊ መውሰድ ያለበት ነው ይመስለ ይሄ ነው ትልቁ ትምህርት የሚመስለኝ አቶ ጌታቸው ስለሰጡን ጊዜ ስለሰጡን ሀሳብ አመሰግናለሁ